በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የዚህ ቀን ሰው ያለን የሰራዊት አምላክ እግዚአብሔር ለጌትነቱ፣ ለታላቅነቱ፣ ለስልጣኑ፣ ለኃይሉ መመርመር፣ መገዛት፣ መወሰን የሌለበት አምላክ ክብር ምስጋና ለእርሱ ይሁን። በእግዚአብሔር ቸርነት ባለፈው ሳምንት የጀመርነው የትምህርታችን ርዕስ የቅዱሳን መላእክት ተራዳኢነት የሚል ነው። እግዚአብሔርን አጋዥ መንፈሱን ገላጭ አድርገን የሁለተኛውን ቀን ትምህርት እንጀምራለን። የዳዊት መዝሙር መዝሙር 90 ቁጥር 10 እስከ 12 ያለውን በጸሎት መንፈስ ሆነን እናነባዋለን። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና፣ እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። ቅዱስ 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 የሰራዊት አምላክ እግዚአብሔር በሰማይና በምድር የተመሰገንክ፣ በአፈ መላእክት የተወደስክ፣ በሚያምኑህ አንደበት የከበርክ እግዚአብሔር እናመሰግንሃለን። ኃያል ጌታችን፣ ጽኑ ወዳጃችን፣ ለዘመንህ ወሰን የሌለ፣ ለግዛትህ ዳርቻ የሌለ፣ በሁሉ የሞላ፣ በሁሉ ዘመን የምትሰራ እግዚአብሔር ክብር ምስጋና ለአንተ ይሁን። የባዘነውን በገዛ ምኞታችን ባለ ዕዳ የሆነውን ልጆችህን ብዙ ዘመን የፈለግከን፣ ደምህን አፍስሰህ ወዳጆችህ፣ ልጆችህ፣ ገንዘቦችህ ያደረግከን እግዚአብሔር በእውነት እናመሰግንሃለን። አንፈልግህም ስንል እፈልጋችኋለሁ ያልከን፣ ጀርባችንን ስንሰጥ ፊትህን ያበራሃልን እግዚአብሔር በሰማይ በምድር ክብር ምስጋና ለአንተ ይሁን። አንተ ለእኛ ብዙ ምሕረት አለ፣ እኛ ደግሞ ለአንተ ብዙ ጦር እንወረውራለን። አንተ ለእኛ ብዙ በረከት አለ፣ እኛ ደግሞ ለአንተ ብዙ በደል አለን። ጌታ ሆይ ፍጡርነታችንን፣ አናሳነታችንን፣ ትቢያ፣ አመድ፣ ትል መሆናችንን አንተ ተገንዝበ እራርተህልናል። እንደኛ አልሆንክም ጌታ ሆይ በእውነት እናመሰግንሃለን። ከእሳት ነበልባሉ ውስጥ ነጥቀህ ያወጣህን፣ ከራሳችን ስህተትና የጥፋት መንገድ ያዳንከን፣ በመላእክት ጥበቃ ከብዙ ክፉ ነገር የሰወርከን እግዚአብሔር በእውነት እናመሰግንሃለን። ቅዱሳን መላእክትን ስለፈጠርክ እናመሰግንሃለን። የምስጋናህ ጥገኞች አድርገህ ዘወትር በምስጋናህ ምግብነት ይኖሩ ዘንድ እንዲህ ያለውን የከበረ ተፈጥሮ ለቅዱሳን መላእክት ስለሰጠህ እናመሰግንሃለን። ቅዱሳን መላእክት ለእኛ ወዳጆቻችን እንዲሆኑ ስላደረግክ ጌታ ሆይ ወዳጅ በሌለበት ዓለም ላይ ጽኑ የሆኑ ወዳጆችን፣ ብቸኝነት ባጠላበት ዓለም ላይ ከኛ የማይለዩ ቅዱሳን መላእክትን ስለሰጠህን ክብር ምስጋና ለአንተ ይሁን። እንደ ቸርነትህ ምስጢርህን አብሮትህን ለባሪያዎችህ ግለጽልን። ከአንተ የሆነው ጸጋ በረከት ሁሉ አይለፈን። አገራችን ኢትዮጵያን፣ ሕዝቧን በመልካም አስብ። ጌታ እግዚአብሔር ሆይ በምትሰራበት ቀን ገንዘቦችህ አድርገን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘለዓለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ባለፈው ሳምንት የቅዱሳን መላእክትን ተራዳኢነት ጀምረናል። መልአክ ማለት ምን ማለት መሆኑን ፍቺ ሰጥተናል። የመላእክትን ተፈጥሮና አኗኗር በጣም በከፊል ለማየት ሞክረናል።
መላእክትን በብሉይ ኪዳን አሁንም በዳሰሳ መንገድ ተመልክተን ነበረ ትምህርታችንን የፈጸምነው። ዛሬ በእግዚአብሔር ቸርነት መላእክት በሐዲስ ኪዳን የሚለውን ለማየት እንሞክራለን። በዘመነ ሐዲስ ወይም የጌታ ዓመት ተብሎ በተጠራው ዘመነ ድህነት ዓመተ ምሕረት የቅዱሳን መላእክት ተልእኮ እጅግ ሰፊ ነው። በሐዲስ ኪዳን ውስጥ ቅዱሳን መላእክት በጣም ብዙ ጊዜ ተጠቅሰዋል። ቅዱሳን መላእክት በሰው ድህነት ደስተኞች ነበሩ። ምክንያቱም እግዚአብሔርን የሚመስሉ የእግዚአብሔር ልጆች ናቸው። ቅዱሳን መላእክት የእግዚአብሔር ልጆች ናቸው። ብዙ ጊዜ መላእክትን ስናስብ ማሰብ ከሚገባን ነገሮች አንዱ መላእክት ማለት እንደ አንድ ባሪያ፣ እንደ አንድ አሽከር፣ እንደ አንድ ደግሞ ተንቀሳቃሽ ማሽን የሚታዘዙ ማለት አይደለም። ቅዱሳን መላእክት ልክ እንደ ሰው ከነፃ ፈቃድ ጋር የተፈጠሩ ሰው የእግዚአብሔር ልጅ ተብሎ እንደሚጠራ ቅዱሳን መላእክትም የእግዚአብሔር ልጆች ናቸው። ቅዱሳን መላእክት ለክብር ነው የተፈጠሩት። እግዚአብሔር ለሰው ልጅ መንግሥተ ሰማያትን አዘጋጅቶ የሁለት ዓለም ወራሽ አድርጎ በሥጋና በነፍስ እንዳዋቀረው ቅዱሳን መላእክቱንም እግዚአብሔር ከክብር ወደ ክብር ይሄዱ ዘንድ ርስተ መንግሥተ ሰማያትን ይሰጣቸው ዘንድ በነፃነትና በልጅነት ፈጥሯቸዋል። ቅዱሳን መላእክት እግዚአብሔርን የሚያገለግሉት ግዳጅ ወድቆባቸው አይደለም። በነፃ ፈቃዳቸው እግዚአብሔርን መርጠው ነው። ከእነርሱ ወገን የነበረ የመላእክት አለቃ ተብሎ የሚጠራ በክብር ከሌሎች መላእክት ከፍ ያለው ሳጥናኤል ነፃ ፈቃዱን ተጠቅሞ እግዚአብሔርንና መንግሥቱን ካደ። በዚህ ምክንያት ከክብሩ ወረደ፣ ከአርያም ወርዶ እንጦሮጦስ ተገኘ፣ መላእጣን ተባለ። ቅዱሳን መላእክት ግን ከካደው ጋር አንክድም ብለው እምነታቸውን ሳያረክሱ ቃል ኪዳናቸውን ሳያጥፉ እግዚአብሔርን መርጠው የእግዚአብሔርና እግዚአብሔር የሚወደው ነገር ሁሉ ወዳጅ ነን ብለው በምርጫ የቀሩ ናቸው። ስለዚህ ቅዱሳን መላእክት በግዳጅ በሬዎች ቀንበር ተጭኖባቸው በግድ እንደሚያርሱ በጅራፍ እንደሚሰሩ የሚያገለግሉ አይደሉም። ቅዱሳን መላእክት ነፃ ፈቃድ ያላቸው በፍቅረ እግዚአብሔርና በፍቅረ ቢጽ የተሞሉ ናቸው። ከዚህ ሁሉ በላይ እነዚህ ቅዱሳን መላእክት ንጹሐን ናቸው። ይልቁንም እግዚአብሔርን የሚያመሰግኑት እንደ እኛ ተሳካልኝ፣ ሆነልኝ፣ በለጥኩኝ፣ አሸነፍኩ ብለው አይደለም። ቅዱሳን መላእክት አያገቡም፣ አይጋቡም። እኛ በሰማይ ስንሄድ ኑሯችን እንደ መላእክት ነው ተብሏል። የመላእክት ኑሮ ዘላለማዊ ኑሯችን ነው። በዚህ ዓለም ላይ የምንኖረው ቤትና ንብረት ሁሉ ለጊዜው ነው። ቅዱሳን መላእክት እርሻ የላቸው። ቅዱሳን መላእክት ነግደው ለማትረፍ የሚፈልጉ አይደሉም። ቅዱሳን መላእክት የመብል ጥያቄ የለባቸውም። እንኳን እነሱ አጋንንትም የለባቸውም። እነዚህ ቅዱሳን መላእክት እግዚአብሔርን የሚያመሰግኑት ወልጄ መሰሌን ተካው ብሎ አይደለም፣ ዘርቼ ፍሬ አገኘው ብሎ አይደለም፣ የስልጣን ውድድር ኑሮባቸውም አሸንፈው አይደለም። እግዚአብሔርን ስለ እግዚአብሔርነቱ የሚያመሰግኑ ናቸው።
እግዚአብሔር በእውነት ከእኛ እውነተኛ ምስጋናን የሚቀበለው በሰማይ ስንሄድ ይሆናል። በሰማይ ስንሄድ ስለሞላልን ነገር እግዚአብሔርን አናመሰግንም፣ እግዚአብሔር ሙላታችን ሆኖ እናመሰግናለን። የእግዚአብሔር የሆነውን ነገር ስለተቀበልን ሳይሆን በራሱ በእግዚአብሔር የፍቅር ጥላ ውስጥ ስላደርን እናመሰግናለን። በሰማይ እንደ መላእክት ነው የምንኖረው። ስለዚህ ቅዱሳን መላእክት ዘለዓለማዊውን ኑሮ ከተፈጠሩበት ሰዓት ጀምሮ የጀመሩ ናቸው። በሰው ሕይወትም ልክ እንደዚሁ ነው። የዘለዓለም ሕይወት ከተወለደበት ቀን ጀምሮ የሚቆጠር ነው። በክርስቶስ ካመነበት በስመ ሥላሴ ከተጠመቀበት ጊዜ አንስቶ ዘለዓለማዊ ሕይወት ይጀምራል። እነዚህ ቅዱሳን መላእክት በሰማይ የሚጠብቁን ወዳጆቻችን ናቸው። ፍቅራቸው እጅግ ኃያል ነው። ምክንያቱም ሎሌ ጌታውን ይመስላል፣ ልጅ አባቱን ይመስላል። እግዚአብሔር ፍቅር ነው። ቅዱሳን መላእክትም እጅግ ፍቅር የተሞሉ ናቸው። እነዚህ ቅዱሳን መላእክት በሐዲስ ኪዳን በመደጋገም ይገለጡ ነበረ። ከእግዚአብሔር እየተላኩ ይገለጡ ነበረ። በሐዲስ ኪዳን ደጋግሞ መገለጣቸው የሚያስተምረን ምንድን ነው? በሐዲስ ኪዳን ደጋግሞ መገለጣቸው የሚያስተምረን በሰው መዳን መደሰታቸውን ነው። ሰይጣን ሰውን ለመጣል ምክንያት ሆነ። ሰውን ከገነት ለማስወጣት ምክንያት ሆነ። በሰው መውደቅ ተደሰተ። ምክንያቱም ሙት ሙት ይወዳልና። ቅዱሳን መላእክት ደግሞ ሕያዋን ናቸው። ሕያዋን ሕያዋንን ይወዳሉ፣ ይፈልጋሉ። ስለዚህም የሰው ድኅነት በተበሰረ ጊዜ የመጀመሪያዎቹ ምስክሮች የሰው ድኅነት በተበሰረ ጊዜ የመጀመሪያዎቹ አመስጋኞች የሰው ድኅነት በተበሰረ ጊዜ የመጀመሪያዎቹ ምስክሮች ቅዱሳን መላእክት ነበሩ። መላእክትን በሐዲስ ኪዳን ለማየት እንሞክር። መላእክት በሐዲስ ኪዳን የመጀመሪያው ታላቁን የምስራች በማምጣት ይታወቃሉ። ቅዱስ ገብርኤልን እናስታውሳለን። ሊቀ መላእክት ቅዱስ ገብርኤልን እናስታውሳለን። ቅዱስ ገብርኤል ከተናገረው ነገር ማንነቱን ከሚገልጥ ስልጣኑን ከሚገልጥ ክብሩን ከሚገልጥ ንግግር አንዱ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ የሚለው ቃል ነው። በእግዚአብሔር ፊት መቆም የመጨረሻው ባለጠግነት፣ የመጨረሻው ስልጣን፣ የመጨረሻው ባለሟልነት ነው። በሉቃስ ወንጌል በምዕራፍ 1 ቁጥር 19 ላይ ነው እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። በእግዚአብሔር ፊት መቆም ትልቅ ስልጣን ነው። ትልቅ ትዕዛዝ ተቀባይነት ነው። ትልቅ ባለሟልነት ነው። ትልቅ ለተልእኮ መሰናዳት ነው። ቅዱስ ገብርኤል በእግዚአብሔር ፊት መቆሙን በክብር ተናገረ። መጸለያችንን በክብር የምንናገር ስንቶቻችንን? መጸለይ በእግዚአብሔር ፊት መቆም ነው። መዘመራችን የሚያኮራን ስንቶቻችን ነን? ዝማሬ የመላእክት ማኅበርተኛ ወንድምና እህት መሆን ነው። በእግዚአብሔር ፊት መቆም ነው የሚያስደስተን ስንቶቻችን ነን? መንፈሳዊ ኅብረት ማድረግ በእግዚአብሔር ፊት መቆም ነው። ምክንያቱም ቅዱሳን መላእክት የሚኖሩት በኅብረት ነው። አንድ መልአክ አይደለም ያለው፣ እልፍ አእላፋት ወትእልፊት። አንድ ቃል ነው ያላቸው፣ አንድ ሐሳብ ነው ያላቸው። ያደሩት ለእግዚአብሔር ብቻ ነው። መንፈሳዊ ኅብረት ማድረግ
በእግዚአብሔር ፊት ባለሟልነት ማግኘት ነው። በዚህ የምንደሰት ስንቶቻችንን? ቅዱስ ገብርኤል ለዘካርያስ መልእክትን ባመጣ ጊዜ ዘካርያስ የመልእክቱን እውነተኛነት ለመቀበል በከበደው ጊዜ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለው። ልብ አድርጉ፣ የምስራችን ሊሰብክ የተላከው መልአክ ዘካርያስ ማመን ባቃተው ጊዜ ዲዳ እንዲሆን አድርጎታል። ይህ የሚያሳየን ቅዱሳን መላእክት የጸጋ ስልጣን እንዳላቸውም ነው። ኤልያስ ለእግዚአብሔር ቀንቶ ሰማይ ጠልን ምድር ፍሬን እንዳትሰጥ ገዘተ። እግዚአብሔር ከኤልያስ ቃል ጋር ተስማማ። በአዲስ ኪዳንም ይኸው ነው። በምድር ያሰራችሁት በሰማይ ታሰረ ይሆናል ይላል። በእውነት ከሆነ እንደ ቃሉ ከሆነ ለእግዚአብሔር ቀንተን ከሆነ የምናስተላልፈው የቅጣት ውሳኔ በሰማይ የጸና ነው። እንደ ቃሉ ስንኖር እንደ ቃላችን እግዚአብሔር ያደርጋል። ቅዱስ ገብርኤል ዲዳ አድርግ ተብሎ አልተላከም። ቅዱስ ገብርኤል የተላከው የምስራች ነገር ተብሎ ነው። ሊቀ ካህናት የሆነው ዘካርያስ የምስራቹን ማመን ባቃተው ጊዜ ይሄ የነገርኩ እስኪፈጸም ድረስ ዲዳ ትሆናለህ አለው። ቅዱስ ገብርኤል ለምንድን ነው ይህንን ያደረገው? የመጀመሪያው ከእግዚአብሔር ዘንድ የምስራቹ እንዴት እንደወጣ ያውቃል። ይሄ የምስራች ደግሞ የዮሐንስ መወለድ ከሰው ድህነት ጋር የተያያዘ ነው። ለመሲሁ መንገድ ጠራጊ ነው። መሲሁን በስጋ ልደት 6 ወር ይቀድማል። በአገልግሎትም 6 ወር ቀድሞ ይወጣል። ለመሲሁ መንገድ ከጠረገ በኋላ መሲሁ በታረሰው የሰው ልብ ላይ ሕያውን ቃል ይዘራል። መሥዋዕትነቱን ፈጽሞ ድህነትን ለዓለም ያውጃል። ዘካርያስ ይሄንን በታላቅ ሐሴ የተላከውን ለዓለም ሁሉ የሚሆነውን የምስራች መቀበል ባቃተው ጊዜ መልአኩ እግዚአብሔር እንዴት እንደነገረው ያውቃልና ዲዳ ትሆናለህ አለው። በእምነት የወጣውን ቃል በእምነት ስላልተቀበለ አማን አማን ብሎ እግዚአብሔር የላከውን ቃል አማን አማን ብሎ ስላልተቀበለ መልአኩ ዲዳ ትሆናለህ አለው። መልአኩ ዘካርያስ ዲዳ እንዲሆን ቅጣት ያስተላለፈው ያለ ፍቅር አይደለም። ዘካርያስ ወደ ቤቱ ሲገባ ሕልም ይሁን ቅዠት አልገባኝም፣ በአገልግሎት ሰሞን ስለከረምኩም ድካም ተጭኖኝ ይሆን አላውቅም፣ እማስበውና የምመኘውን ነገር መልሼ አሰላስዬ እንደሆነ አላውቅም፣ ሰይጣን ይሁን መልአክ አልገባኝም፣ ግን አንድ ሰው ተገልጦ ልጅ ትወልዳለህ አለኝ ብሎ የእምነትን ቃል በጥርጣሬ ለኤልሳቤጥ እንዳይናገር የክብርን ቃል ዝቅ አድርጎ እንዳያስተላልፍ ትልቅ የስህተት በር የሆነውን አፉን እንዲዘጋ አደረገ። 9 ወር ሙሉ አፉ ዝም አለ። አዎ መልአኩ ገብርኤል ቅጣቱን ያስተላለፈው በፍቅር ነው። መንፈሳዊ ቅጣቶች ሁሉ ከመልአክ ቢመጡ፣ ከነቢይ ቢመጡ፣ ከካህናት ቢመጡ፣ ከአገልጋዮች ቢመጡ ከፍቅር ጋር የታሹ ናቸው። ዓላማቸው እግዚአብሔርን ማስከበር ነው። በሰው ጭንቅ መደሰት አይደለም። ዓላማቸው እግዚአብሔርን ማስከበር ፍትሐ እግዚአብሔር በምድር ላይ እንዳለ፣ ፍትሐ ጽድቅ በምድር ላይ እንዳለ ለማሳወቅ ነው። የእምነት ነገር የከበረ መሆኑን ለመግለጥ ነው። በሐዲስ ኪዳን የዮሐንስ መጥምቅን መወለድ የምስራች ብሎ መልአኩ ገብርኤል ይዞ መጣ። ከ6 ወር በኋላ ደግሞ ለዓለም ሁሉ የሚሆን የምስራች ይዞ መጣ። የመሲሁ የጌታችን የመድኃኒታችን የኢየሱስ ክርስቶስ የመወለዱን ዜና። ይህንን ዜና
የነገረው ለእመቤታችን ለቅድስት ድንግል ማርያም ነው። ልብ አድርጉ፣ የዮሐንስ መወለድ ለኤልሳቤጥ ሳይሆን ለዘካርያስ ለአባወራው ተነገረ። የጌታችን የኢየሱስ ክርስቶስ መወለድ ደግሞ በምድር ላይ አባት የለውምና አይኖረውምና ለእመቤታችን ለቅድስት ድንግል ማርያም ተነገረ። የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ልብ አድርጉ፣ የምስራቹ ለእመቤታችን ለቅድስት ድንግል ማርያም ተነገረ። መልአኩ ገብርኤል የመጀመሪያው የወንጌል ሰባኪ ሆነ። በአዲስ ኪዳን የመጀመሪያው ወንጌል ሰባኪ ሆነ። ይሄንን ወንጌል ደግሞ መላውን ዓለም ወክላ የተቀበለች እመቤታችን ቅድስት ድንግል ማርያም ናት። መልአኩ ገብርኤልና እመቤታችን ቅድስት ድንግል ማርያም ያደረጉት ንግግር ዘላለማዊ ንግግር ነው። ከስላሴ መንግሥት የመጣ መልእክት ነው። ስላሴ በመልአኩ አፍ የላኩላት አክብሮት ነው፣ ምስጋና ነው። ደስ ይበልሽ፣ ጸጋ የሞላብሽ ሆይ። ለካ ጸጋ ደስታ ይሰጣል፣ ወይም ሰው መደሰት ያለበት በእግዚአብሔር ጸጋ ነው። እኛ አንዳንድ ጸጋዎች አሉን፣ እመቤታችን ግን ጸጋ የሞላባት ናት። እኛ ጸጋ ተካፍለናል፣ እመቤታችን ባለጸጋውን ክርስቶስን ወልዳለች። ጸጋ የሞላብሽ ወይ ደስ ይበልሽ አንቺ ከሴቶች መካከል የተባረክሽ ነሽ። ልማደ አንእስት የሌለብሽ በሴቶች ያለው ኃጢአት ነውር የሌለብሽ የተባረክሽ ነሽ። እድለኛ ነሽ፣ የተመሰገንሽ ነሽ። ሴቶችን ብናከብራቸው የነገሥታት እናት የጳጳሳት እናት ብለን ነው። አንቺን የምናከብርሽ ግን ወላዲት አምላክ ብለን ነው። ሴቶች ቢከበሩ ሳራ ብትከበር ይስሐቅን ወለደች፣ ርብቃ ብትከበር ያዕቆብን ወለደች ተብሎ ነው። አንቺ ግን ከሴቶች ተለይተሽ የተባረክሽ ነሽ። የነቢይም የሐዋርያም የሰማይትም የንጉስም የፈላስፋም እናት አይደለሽም፣ ወላዲተ አምላክ ነሽ። መልአኩ ቅዱስ ገብርኤል ዜናዊ ሐዲስ ብለን የምንጠራው መጋቤ ሐዲስ ብለን የምንጠራው መልአኩ ቅዱስ ገብርኤል ይህንን አለ። በሐዲስ ኪዳን ለዘካርያስ የመንገድ ጠራጊው የዮሐንስ መወለድን የምስራች ይዞ በመምጣቱ እንደዚሁም ደግሞ ለእመቤታችን ለቅድስት ድንግል ማርያም የሰማይና የምድር ጌታ ክርስቶስ እንደሚወለድ መንገሩን ስናይ መጋቤ ሐዲስ ይባላል፣ ዜናዊ ሐዲስ ይባላል። አዎ መላእክት በሐዲስ ኪዳን ታላቁን የምስራች በማምጣት ይታወቃሉ። ወደ ሔዋን ሰይጣን ሄደ፣ ወደ እመቤታችን መልአክ መጣ። ሔዋን ውዳሴ ከንቱን ተቀበለች። እመቤታችን እውነተኛውን ምስጋና ይሄ ለእኔ አይገባም፣ እንዲህ አይነት ሰላምታ ከየት የመጣ ነው አለች። በትህትና ሔዋን በትዕቢት ወደቀች። ሔዋን በትዕቢት አርአያ ሥላሴን የእግዚአብሔር ልጅ መባልን ከሰረች። እመቤታችን ቅድስት ድንግል ማርያም በትህትና አምላክን ወለደች። እግዚአብሔርና ሰው የተገናኙባት ድልድይ ናት።
እግዚአብሔር የሰው ዘመድ የሆነው አማኑኤል የተባለው ድንግል ማርያም በኩል ነው። እመቤታችን ቅድስት ድንግል ማርያምም ነፃ ፈቃድ ያላት ወልድ ለመሸከም ለእግዚአብሔር የሚሳነው ነገር የለም የሚለውን ቃል አምና የተቀበለች ናት። የድህነት ወንጌል በተነገረበት ሁሉ ስለ እርሷ ይነገራል። ሕይወቷ፣ ትህትናዋ፣ ክብሯ ትልቅ ነው። የሰማይና የምድር ጌታ የሆነው የክርስቶስ ክብር ሲገባን በእርሷ ላይ ያደረ ከስጋዋ ስጋ ከነፍሷ ነፍስ የነሳው የክርስቶስ ነገር ይገባናል። የእርሱን ክብር ካወቅን ምን ያህል ክብር እንዳገኘች እንደተቀዳጀች ይገባናል። መላእክት ታላቁን የምስራች በማምጣት ይታወቃሉ። ታላቁ የምስራች ድህነተ ዓለም ነው። ከዓለም መዳን የበለጠ ታላቅ የምስራች የለም። ከመስቀሉ የበለጠ ርዕስ የለም። ከቀራንዮ የበለጠ የስብከት የምስክርነት ማዕከል የለም። መላእክት ያከበሩት ወንጌል ነው፣ እኛም ማክበር አለብን። መላእክት የሰበኩት ወንጌል ነው፣ እኛ የዳነው ውለታ የተዋለልን የደም ጠብታ የተከፈለልን የወልደ እግዚአብሔር ደም የፈሰሰልን ሥጋ አምላክ የተቆረሰልን እኛ ልናከብረው ከፍ ከፍ ልናደርገው ይገባናል። መስቀሉ መስዋዕትነቱ ለእኛ ትልቅ ክብር አለው። ልብ አድርጉ፣ መልአክ ቢወድቅ መልአክ ሆኖ አላዳነም። ሰው ቢወድቅ ሰው ሆኖ አዳነ ጌታችን። መላእክት ከኛ ወገን ለወደቀው ምን ነው መልአክ ሆኖ አላዳነውም አላሉም። መላእክት ንጹሐን ናቸው። የጌታቸው ሐሳብ ሐሳባቸው፣ ምክሩ ምክራቸው ነው። በሰው መዳን ተደሰቱ። አዎ ታላቁን የምስራች ይዞ የመጣው እጅግ የከበረው መልአክ ቅዱስ ገብርኤል ነው። ትንቢተ ዳንኤልን ስናነብ ይህንን ክቡር መልአክ እናገኘዋለን። ሁለተኛ በአዲስ ኪዳን የመላእክት አገልግሎት ከሰዎች ጋር እግዚአብሔርን በማመስገን ተገልጠዋል። ይህ ደግሞ ቤተልሔምን የሚያስታውሰን ነው። በቤተልሔም ቅዱሳን መላእክት ሰዎችን ለምስጋና ቀሰቀሱ። የሚደንቅ ነው። ጌታ ቢወለድ የእርሱ ቤት ተብሎ በሚጠራው በቤተ መቅደሱ አይሻልም ነበር ወይ? እርሱ ግን በበረት ተወለደ። ቢገለጥ የእሱን ስም ለሚጠሩ ለካህናት ቢገለጥ አይሻልም ወይ? እሱ ግን ለእረኞች ተገለጠ። ይህንን ሁሉ መንገድ ያመቻቸው በማን በኩል ነው ካልን በቅዱሳን መላእክት በኩል ነው። ቅዱሳን መላእክት በሰማይ ከመንበሩ በአምላክነቱ ያልተለየው በምድር ደግሞ በጉድፍ መጣያ በበረት የተወለደውን ያንን ክርስቶስን ለማመስገን በቤተልሔም ላይ ዘነቡ። የሉቃስ ወንጌል ምዕራፍ 2 ከቁጥር 8 ጀምሮ በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርን በዙሪያቸው አበራ፣ ታላቅ ፍርሃትን ፈሩ ይላል። ልብ አድርጉ፣ ትጉሃን መላእክት ለትጉሃን እረኞች ተገለጡ። ትጉሃን መላእክት የሚገለጡት ለትጉሃን ነው፣ ለእንቅልፋሞች አይደለም። በጸሎት ለሚተጉ፣ በጾም ለሚተጉ በጸሎት መትጋት መላእክትን መምሰል ነው። በምስጋና መትጋት መላእክትን መምሰል ነው። በጾም መትጋት ቅዱሳን መላእክት አይበሉም አይጠጡም እና እነሱን መምሰል ነው። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነኚህ እረኞች በቀን ብቻ አይደለም በሌሊትም መንጋቸውን ይጠብቁ ነበረ።
ለመንጋቸው እንቅልፍ የላቸውም ነበረ። እንቅልፍ የሌላቸው መላእክት፣ እንቅልፍ የሌላቸው እረኞች ተገለጡ። እግዚአብሔር ይመስገን። እነሆም የጌታ መልአክ ወደ እነርሱ ቀረበ። የጌታ መልአክ መላእክት የጌታ ናቸው። መላእክት የክርስቶስ ናቸው። መላእክት አለቃ አላቸው። መላእክት የበላይ አለባቸው። የጌታ መልአክ የሰው መላእክት አሉ በዚህ ምድር ላይ የሚላላኩ ላኪውን የሚመስሉ ደካማ ተላኪዎች አሉ። የጌታ መልአክ ወደ እነርሱ ቀረበ። ወደ እረኞች፣ ወደ ተናቁት የጌታ ክብርን በዙሪያቸው አበራ። ታላቅ ፍርሃትን ፈሩ። ቅዱሳን መላእክት የእግዚአብሔርን ክብር ይዘው ነው የሚንቀሳቀሱት። በዙፋኑ ፊት ስለሚቆሙ የእግዚአብሔር ክብር ተስሎባቸዋል። ሊቀ ነቢያት ሙሴ 40 ቀንና 40 ሌሊት በደብረ ኮሬ በደብረ ሲና በቆየ ጊዜ የአምላክ መልክ ተስሎበት ፊቱን እስራኤል ማየት ሲያቅታቸው በመጋረጃ ተከልሎ እንዳወራቸው እናውቃለን። 40 ቀን በእግዚአብሔር ፊት መገኘት፣ የሚያጭበረብር ብርሃን እስራኤል ማየት እስኪያቅታቸው ድረስ ኃያል የሆነ ብርሃን ከተሳለበት፣ 8000 ዓመት በእግዚአብሔር ፊት የቆሙ ቅዱሳን መላእክትማ ምን አይነት ብርሃን ይሳልባቸው ይሆን? ብዙ ሰው የማይረዳው ነገር አለ። ቅዱስ መልአክ አሁን ቢገለጥ ቆሞ የሚያነጋግር ይመስለዋል። የቅዱሳን መላእክት ግርማቸው መሬት ያንቀጠቅጣል። በፊታቸው የሚቆም ፍጡር የለም። ቅዱሳን መላእክት በተገለጡበት ቦታ ሁሉ ቅዱሳን ሰዎች ሳይቀር ወድቀዋል፣ ተንቀጥቅጠዋል፣ እንደ በድን ሆነዋል። አረጋግተው አትፍሩ ብለው መልእክትን ሰጥተዋቸው ሂደዋል። የቅዱሳን መላእክት ክብራቸው ኃያል ነው። መብረቅ እንኳ ስናስበው የሚያስደነግጥ ነው። ከመብረቅ ይልቅ ብርሃናውያንና ግርማውያን ናቸው። የጌታም ክብር በዙሪያቸው አበራ፣ በረኞች ዙሪያ ታላቅ ፍርሃትም ፈሩ ይላል። አዎ እግዚአብሔር ግርማዊ አምላክ ነው። አገልጋዮቹ ግርማውያን ናቸው። መልአኩም እንዲህ አላቸው ይላል። ስለ ቅዱሳን መላእክት የተናገረን ነው። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች ነግራቸዋለሁና አትፍሩ። ለሕዝብ ሁሉ የሚሆን ለዓለም ሁሉ የሚሆን ለሰው ልጅ ሁሉ የሚሆን የምስራች፣ ሁሉን የሚያካትት የምስራች በዓለም ላይ የለም። የዳቦ ዋጋ ቢቀንስ፣ የነዳጅ ዋጋ ቢቀንስ ሁሉን አያስደስትም። ባለጠጎችን አያስደስትም። በሽታ ቢጠፋ ጤነኞችን አያስደስትም። ለዓለም ሁሉ የሚሆን የምስራች ግን አለ። እሱም የተወለደው ኢየሱስ ክርስቶስ ነው። ይሄንን የተናገረው የጌታ መልአክ ነው። ዛሬ በዳዊት ከተማ መድኃኒት እርሱም ጌታ የሆነ ክርስቶስ ተወልዶላችኋል። መድኃኒት ኢየሱስ ማለት ነው። ኢየሱስ ማለት አዳኝ ማለት ነው። እርሱም ክርስቶስ እንደገና ጌታ የሆነ ተወልዶላችኋል። በአጭር ቃል መልአኩ እየተናገረ ያለው ጌታችን ኢየሱስ ክርስቶስ ተወለደ ነው። ዛሬ በዜና ልደተ ክርስቶስ ሲነገር ትሰማላችሁ። ስለ በዓሉ የኢየሱስ ክርስቶስ ልደት ነው የሚባለው። ጌታችን አይሉትም። እኛ ከማያምኑ የምንለየው ጌታችን ኢየሱስ ክርስቶስ በማለት ነው። አይሁድ ኢየሱስ ብለው ይጠሩት ነበር እንደተጸውዖ ስም። እኛ ግን የዳንበት ስም የድህነት አርማችን ነው። ስለዚህም ጌታችን ኢየሱስ ክርስቶስ ብለን ልንጠራው ይገባል። ጌታችን ኢየሱስ ክርስቶስ ብለን ስንጠራ ክርስቶስን ከማያምኑ መለየታችን ነው። ደግሞም እኛንን እንዲህ ብለን የምንጠራው
ፈላስፎች እኮ ኢየሱስ የሚባል ደግ ሰው ነበር ይላሉ። የታሪክ ተመራማሪዎች እኮ አልካዱትም፣ ጥሩ መምህር ነበር ይላሉ። እግዜር የለሾችም ትልቅ አብዮት በምድር ላይ አምጥቶ ነበር ይላሉ። እኛ ግን ክርስቶስ ጌታችን እንጂ የአብዮት መሪያችን አይደለም፣ አዳኛችን እንጂ መፈንቅለ ሞራል ወይም ደግሞ የሞራል አብዮትን ያመጣ አይደለም። ድህነት የሰጠን የመንግሥተ ሰማያትን በሮች የከፈተልን በራሱ ያከበረን ፈጥሮ ያዳነን ነው። ይህ ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግምም ተኝቶ ታገኛላችሁ። ለካ የእኛ ምልክት እንደ ክርስቶስ ነው። የክርስቶስ ምልክቱ በበረት መጣሉ ነው። የእኛም ምልክት ትልልቅ ሕንፃዎቻችን አይደሉም፣ ትልልቅ መኪናዎቻችን አይደሉም፣ የዳጎሰ ገንዘባችንም አይደለም። የእኛ ምልክት ሁሉን ስለ ክርስቶስ ማጣት ነው። ድንገትም ብዙ የሰማይ መላእክት ከመልአኩ ጋር ነበሩ። አያችሁ፣ መላእክት አለቃ አላቸው። ሁሉ አይናገሩም፣ አንዱ ነው የሚናገረው። የምስጋና የአዝማች መሪ አላቸው። በስርዓት የተዋቀሩ ናቸው። የምድር ወታደሮች፣ የንጉሥ ፊት መሪዎች እንኳ ስርዓት አላቸው። ለአረማመድ ስርዓት አላቸው። ለዜማ ስርዓት አላቸው። ንጉሱን ለሚመለከቱበት አመለካከት እንኳ ስርዓት አላቸው። የሰማይ ስርዓትማ፣ ሰማይ የስርዓት ሀገር ናት። ስርዓት የሌለበት ቦታ የእግዚአብሔር መንፈስ የለም። እግዚአብሔርንም እያመሰግኑ ክብር ለእግዚአብሔር በአርያም ይሁን ሰላምም በምድር ለሰውም በጎ ፈቃድ አሉ ይላል። ቅዱሳን መላእክት ከሰው ጋር አመሰገኑ። የጌታ መወለድ ለእኛ ነው። በአጭር ቋንቋ ክርስቶስ ለሰዎች ሰው ሆኖ ተወለደ። የመዳንን ታላቅ ጉዞ የመጨረሻውን መጀመሪያ አደረገ። ቤተልሔምና ቀራኒዮ አንድ ናቸው። ምክንያቱም ቤተልሔም ወደ ቀራኒዮ ነው፣ ቀራኒዮም ቤተልሔምን የሚመለከት ነው። ቤተልሔም ታላቅ አስተርእዮ ነው። የማይታየው አምላክ የታየበት፣ የማይዳሰስ አምላክ የተዳሰሰበት፣ የዘላለም አባት በአርአያ ሕፃን የተገለጠበት ነው። ቅዱሳን መላእክት በዚህ ምስጢር ተደሰቱ። ሰውን ለማዳን ሰው በመሆኑ ተደሰቱ። ከሰው ጋር ለማመስገን ተባበሩ። ስብሐት ለእግዚአብሔር በሰማይ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰባሉ። ምስጋና ክብር ለእግዚአብሔር በአርያም ይሁን፣ በመመስገኛው አደባባይ ይሁን፣ በዘላለም ዙፋኑ ይሁን። ሰላምም በምድር ለሰውም በጎ ፈቃድ። ልብ አድርጉ፣ በጎ ፈቃድ ነፃነት ነው። በምድር ላይ ሰላምና ነፃነት ይኑራሉ። ለሰው ሰላምን፣ ለሰው ነፃ ፈቃድን ተመኙ፣ ጸለዩ፣ አመሰገኑ። የክርስቶስንም የመምጣቱን ዓላማ በምስጋና የዝማሬ ትምህርት ሰጡ። አንዳንድ መዝሙሮች ትምህርት ናቸው። ክርስቶስ በምድር ላይ የመጣው ሰላምና ነፃነትን ሊያበስር ነው። አዎ ቅዱሳን መላእክት በሐዲስ ኪዳን ከሰዎች ጋር በምስጋና በመተባበር እንደውም ቀድመው ለምስጋና በመቀስቀስ የምስጋናውን ዜማ በማምጣት እንደገና ምስጋናውን ለእረኞች በማስጠናት ሲያመሰግኑ እናያለን። በእኛ ምድር ላይ የእኛን ምስጋና ቅዱሳን መላእክት ለእግዚአብሔር አቀረቡ። ድህነቱ ለእነሱ አይደለም፣ ለእኛ ነው። የእነሱ ዓለም አልታወከም፣ የእኛ ዓለም ነው የታወከው። እነሱ በነፃነት ነው የሚኖሩት፣ እኛንን በእስር ያለ ነው። እግዚአብሔርን የሚወድ የእግዚአብሔር ባለሟል በሌሎች እድል፣ በሌሎች ማግኘት፣ በሌሎች ሰላም፣ በሌሎች ነፃነት ደስ ይለዋል። ስለዚህ ቅዱሳን መላእክት
በሰው ድህነት የሚደሰቱ የሰው ዋጋ ከፍ ሲል የሚረቁ ናቸው። በአዲስ ኪዳን ቅዱሳን መላእክት የተገለጡበትን ሁኔታ ስናይ የሰው ልጆች የምስጋና ተባባሪ ሆነው ነው። ብዙዎቻችን በምስጋናችን አጋር እናጣለን። ደስ ሲለን በእኛ መጠን ደስ የሚላቸው ጥቂቶች ናቸው። ስናገኝ የሚከፉ አሉ። ከፍ ስንል ዝቅ ሊያደርጉን የሚነሱ ወዳጆቻችን አሉ። ለዚህ ነው የሀገራችን ሰው ከዘመድ ምቀኛ ከወዳጅ ሸረኛ ይሰውር ይላል። ምክንያቱም የነኚህ ምቀኝነት ልብን ስለሚጎዳ ነው። ቅዱሳን መላእክት ግን የደስታችን ተባባሪዎች፣ ዋናዎቹ፣ የሚመለከተን ሳንደሰት እነሱ ቀድመው ስለኛ የሚያመሰግኑ ናቸው። ለምን? ድህነትን ስለሚመኙልን ስለሚጸልዩልን ነው። በጎ ነገርን ያልተመኘልን በበጎ ማግኘታችን አያመሰግንም። ምስጋና ከፊቱ ምኞት አለው። ምስጋና ከፊቱ ፍቅር አለው። ምስጋና ከፊቱ ጸሎት አለው። ቅዱሳን መላእክት ስለ እኛ ድህነት፣ ሰላም፣ ነፃነት እግዚአብሔርን አመሰገኑ። ሰዎችን በእኩለ ሌሊት ተነሱና ከእኛ ጋር እግዚአብሔርን አመስግኑ አሉ። በሰው በረከት በሰው መዳን የሚደሰቱ ናቸው። ቤት ሰርታችሁ ቤታችሁን ስታስመርቁ ከመጣው ሰው ከፊሉ ጠላት ሊሆንባችሁ ይችላል። የገዛ ቤታችሁን እስክትጠሉት ድረስ በሐሜት፣ በስድብ፣ በንቀት፣ በጥላቻ፣ በምቀኝነት ያደቋቸዋል። በደስታችን የሚደሰቱ እግዚአብሔር የረዳቸው ብቻ ናቸው። ደስታ በምድር ላይ ዘመድ ላያገኝ ይችላል። እልል የሚለው የሚስቀው ከእውነቱ ውሸቱ ይበዛል። እግዚአብሔር የረዳቸው ቀና ተፈጥሮ፣ ቀና ልቦና፣ ቀና አስተዳደግ፣ ቀና መንፈሳዊነት ያላቸው በሰው ነገር ይደሰታሉ። አዎ፣ በመልካም ግኝቶቻችን፣ በጥሩ ዕድሎቻችን አጋር ካጣን ቅዱሳን መላእክት አሉልን። ስለ እኛ ነፃነት፣ ስለ እኛ መዳን፣ ስለ እኛ ማረፍ የሚያመሰግኑ እውነተኛ ወዳጆች አሉን። እነርሱ ቅዱሳን መላእክት ናቸው። እንቀጥላለን። የቅዱሳን መላእክት በረከታቸው፣ ረድኤታቸው፣ ጸሎታቸው ይደርብን። እግዚአብሔር በእውነት እነኚህን የሚያህሉ ከክረምት ዝናብ ነጠብጣብ የሚበዙ ወዳጆች ሰጥቶናል። ብቸኛ አይደለንም። ሰው ቢከዳን ኃጢአተኛ፣ ክፉ፣ አመፀኛ ሆኖ ነው። ንጹሕ ቅዱስ የሆነ ጠባቂ መልአክ ከኛ ጋር ነው ያለው። በእውነት እግዚአብሔር እኛን ከወደደበት የፍቅሩ መገለጫዎች አንዱ ቅዱሳን መላእክትን ለእኛ ወዳጅና ጠባቂ አድርጎ መስጠቱ ነው። ለአምላካችን ለእግዚአብሔር ምስጋና ይሁን። ሁሉን የምትይዝ ሁሉን የምትገዛ አምላካችን ንጉሳችን፣ የሰራዊት የመላእክት ሁሉ ጌታቸው አለቃቸው እግዚአብሔር እናመሰግንሃለን። በቸርነት በምሕረት ብዛት ይህንን ጊዜ ስለሰጠህን፣ ይህንንም እውነት እናውቅ ዘንድ ደግሞ ለባሪያዎቹ ስላገዝከን በሰማይም በምድርም ክብር ምስጋና ለአንተ ይሁን። ቅዱሳን መላእክትን ስለፈጠርክ አቤቱ በተልእኳቸው ደግሞ ሁል ጊዜ እኛን ስለምታግዘን ክቡር ስም ቅዱስ ስም የተመሰገነ ይሁን። መላእክት የሚያደሩት ለአንተ ምስጋና ነው፣ ለአንተ ጌትነት ነው ዘብ የቆሙት። ጌታ እግዚአብሔር ሆይ የማያገለግሉ አንተ ሁሉን ቻይ ብትሆንም አገልጋዮች አሉ ተብሏል። ሁሉን የምታደርግ ሁሉን የምትሸከም ሳለ ኪሩቤል ይሸከሙሃል ተብሎ ተጽፎልሃል። አምላካችን ሆይ ስለ ቅዱሳን መላእክት ክብር ምስጋና ለአንተ ይሁን።
በሰማይ የመደብክልን ኑሮ ያ የሚያጓጓውን ዓለም እንደ መላእክት መኖር ነው ብለህ ነግረህናል። እንደ መላእክት መኖርን ዛሬ አስጀምረን ጌታ ሆይ ዓለምን የምንንቅ ሰዎች አድርገን ፈራሽ ጠፊውን ጌታ ሆይ በአንተ ፊት ሲታይ ብርና ወርቅ ሁሉ እንደ ዝገት ነው፣ እንደሚበክል መርዛም ዕቃ ነው። ጌታ እግዚአብሔር ዓለምን የምንንቅበትን ጸጋ ላክልን። አንተን ስለ አንተነትህ እንደ ቅዱሳን መላእክት ማምለክ ይሆንልን። በረከተ አብ በረከተ ወልድ በረከተ መንፈስ ቅዱስን አሳድርብን። ሀገራችን ኢትዮጵያን፣ ኑሯችንን፣ አገልግሎታችንን፣ ይህንን ምስክርነታችንን ሁሉ በመላእክት አለቆች ሰይፍ አጥረህ እንድትጠብቅ እንድታከብር እንለምናለን። ስለ ሁሉም እናመሰግንሃለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሚን።